አሰላሙ አለይኩም። ሰላም ሰላም፣ እንዴት ናችሁ? ሰላም ቆያችሁልኝ? ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። የፒዛ አሰራር ይዤላችሁ መጥቻለሁ። ፒዛው እንግዲህ መጨረሻው ይሄን ይመስላል። እንዴት እንደሚሰራ አብረን እንስራው። እንግዲህ ወደ አሰራሩ ስንገባ እነዚህ ነገሮች ናቸው የሚያስፈልገኝ። አንድ እርሾ ወይንም አንድ ማንኪያ እርሾ ነው የምጠቀመው። ከዛ ለብ ያለ ውሃ አለኝ። በመቀጠል ቲማቲም አለኝ እዚህ ጋር ማለት ነው። አሪፍ ቲማቲም ነው ይሄኛው። ዘይት ብቻ አድርጎ ጨምሮ ትንሽ አንተቅጥቆ መጠቀም ብቻ ነው። በጣም ቀላል ነው። ከዛ አንድ ከግማሽ ኩባያ ዱቄት ወይንም ሁለት ኩባያ ዱቄት እያየን ነው የምንጨምረው። ይሄ ቲማቲም በጣም ቆንጆ እና አሪፍ ነው። እንዲሁም ለፒዛ ብሎ የተዘጋጀ ቲማቲም ነው እና ቆንጆ ነው እላለሁ። በመጀመሪያ ሶሱን እሰራለሁኝ። ትንሽ ዘይት አደርጋለሁኝ። በመቀጠል ቲማቲሙን አስገባለሁ ማለት ነው። ብዙም አላቆየውም እሳት ላይ ለትንሽ ጊዜ ላይክ ለአምስት ደቂቃ ሲንተከተክ ወዲያው ዞር አደርጋለሁኝ። ከዛ ሊጡን አዘጋጃለሁ ማለት ነው። አሁን ደግሞ ሊጡን እንስራ። ውሃ ጨምራለሁኝ። ከዛ ሮቤ ሻይ ማንኪያ ጨው እና ሮቤ ሻይ ማንኪያ ሱካር፣ ከዛ አንድ እርሾ። ከዛ በመቀጠል ደግሞ መጨረሻ ላይ ዱቄቱን እንጨምራለን። እንግዲህ እዚህ ጋር እንደምታዩት እኔ ሊጡን በጣም አላወፈርኩትም፣ እንደዚሁ በቀጭኑ ነው የተወኩትኝ። ከዛ ዱቄት እየነሰነስን በደንብ ማሸት አለብን። በደንብ መታሸት አለበት እስኪላቅ ድረስ እንዳያያዝ ማለት ነው። እንደምታዩት ያው እዚህ ጋር በደንብ እያሸውኝ ነው። በደንብ ማሸት ያስፈልጋል። በማሽን ካቦካችሁት ግን ይሄን አይል ማሸት አያስፈልጋችሁም። ስለዚህ እኔ በእጄ ስላቦካሁኝ በደንብ ማሸት አለብኝ እላለሁኝ። እንደምታዩት እዚህ ጋር ስነካው ራሱ ወደ ላይ ይመለሳል። በደንብ እንደታሸ ያስታውቃል። አሁን እንደዚሁ ነው፣ በዚሁ ነው የምሰራበት ማለት ነው። አላስቀምጥም፣ ግን በደንብ ካልተቦካ ማቆየት አለባችሁ። ራሱ ኮፍ እስኪል መጠበቅ አለባችሁ። አንድ 30 ደቂቃ ላለኝ እንደዚህ አድርጋችሁ ካሻችሁ ምንም ማቆየት አያስፈልገንም፣ ቀጥታ መስራት እንችላለን። እዚህ ጋር በደንብ ስስ አድርጋችሁ መዳመጥ አለባችሁ ላለኝ። ምክንያቱም ራሱ በራሱ ስለሚነፋ ስለሚነሳ እንዳይወፍርባችሁ። ስለዚህ ስስ አድርጋችሁ ዳምጡት። አብራችሁ ይቆዩ።